አንዳን the wisest person የሚባሉ በጣም ጠቢባን ሰዎች በጣም መንፈሳዊ ነገር ገብቷቸዋል ከተባሉ ምን ላድርግልህ ሲላቸው ቤት ስራልኝ ምን ላድርግልሽ ሲላቸው መኪና ግዛልኝ አይሉ ምን ላድርግልሽ ብሎ ቢጠይቃቸው የኛውን በር ክፈትልኝ አይሉ በጣም የበሰሉ ሰው የሚጠይቁት አንድ ጥያቄ ነው እሱም ቅባት ብቻ ኤልሳ በሚያገለግልበት ዘመን ሁሉ ሀብት ያቃል ገንዘብ ያቃል ያየው ነገር ነው በጣም የሚገርመው ነገር በ12 ጥማድ የሚያርስ ሰው ነበር ኤልሳ ለዚህ ዓለም ሀብት ጉዳይ አይደለም ያውቀዋል ሰብሮ አርዶ አስሮ የመጣው ሰው ነው ኤልሳ ግን ኤልያስ ሰያሪቱ ጀምሮ ወደ ጌልጌላ ድርሶ ከዛ ወደ ቤቴል አልፎ ከዛ ወደ ዮርዳኖስ አርጎ ሊሄድ በቀረበ ጊዜ ከመሄዴ በፊት አደርግልህ ዘንድ የምትሻው ንገረኝ እዚህ ጊዜ ኤልሳ ኤልያስ የተከተለው ለ14 ዓመት እና ከእጁ የወጣ ብዙ ሀብት ቆጭቶት ያይረውን ሀብት መልስልኝ አላለው በቃ አሁን አንተ ከሄድክ ምን ይወጣኛል አገር ስጠይም አላ እንዲህ አለ በአንተ ላይ ያለው መንፈስ በእኔ ላይ ሁለት እጥፍ እግዚአብሔርን እኔ ምን ልጠይቀው እኔ ምን ልጠይቀው ትዳር ልጠይቀው እኔ ተባረክ ልጆች ልጠይቀው እኔ ተባረክ ምንድን ነው የምጠይቀው በሕያው እግዚአብሔር ፊት በማገለግለው ጌታ ፊት የምጠይቀው ምንም የለም ሁሉም ወደዚህም በምድርም በሰማይ ሁሉ እግዚአብሔር ሙሉት ታርጎኛል ምንም ነገር የለም ስለ ጤና ልጠይቀው ምን እንዴት እኔ ምን ልጠይቀው እግዚአብሔር ጥያቄውን ሁሉ ዘግቶታል ይሄ እዚህ ጋር ቆሞ የሚነግራችሁ የእግዚአብሔር ሰው ግን ጥያቄዎቹ ሁሉ የዘጋለት እናቱ ሚሊዮነር ስለነበረች አይደለም አባቱ ሚሊዮነር ስለሆነ አይደለም የድሃ ልጅ ነኝ እኔን ሰው ያደረገኝ ቅባት ሰው ያደረገኝ ተጋነው ታሪኬ ለውጦ ከሞታ አስመልጦ ጌታ ሆይ ተመስገን ሰው አስተዋይ ከሆነ የሚጠይቀው የእግዚአብሔርን ቅባት ነው። አንተ ዳቦ ስትል እንጀራ ትፈልጋለህ፣ እንጀራ ስትል ቤት ትፈልጋለህ፣ ቤት ስትል መኪና ትፈልጋለህ፣ መኪና ስትል ትዳር ትፈልጋለህ፣ ትዳር ስትል አያልቅም ጥያቄ። ተቀባና ሁሉን ተቀበለው። God has ultimate gift from heaven። እግዚአብሔር አምላክ የመጨረሻ ስጦታ አለው። እሱ ምንድነው? ቅባት ነው።